ታምር እናደርጋለን የሚሉ ሐሰተኛ ሰዎች በነቢያት፣ በሐዋርያት፣ በሊቃውንት እንዲሁም በልዩ ልዩ ጊዜያት እንደተነሱ መጻሕፍት ይመሰክራሉ። ከዚህም በመነሳት ቅድስት ቤተ ክርስቲያን ልጆቿ ወደ ስህተት እንዳይገቡ እውነተኛ ታምር ከሐሰተኛ ታምር መለየት የሚቻልበትን ጥበብ ታመላክታለች። ሰይጣንና አጋንንቶቹም ተከታዮቹም ተአምር ያደርጋሉ። ተአምር እንደሚያደርጉም ስልጣን አላቸው። ግን ትክክል የሆነውና የእግዚአብሔር ተአምር የሆነውና ትክክል ያልሆነው የምንለይበት መስፈርቶች አሉ። በዘመናችንም በጣም አስቸጋሪ የሆነው ነገር ቢኖር ይሄ ነው። ይሄ ሁኔታ ነው። በመጽሐፍ ቅዱስ ያለውን ለይቶ ያላወቀ ምእመን ይጭበረበራል። ይህን ለይቶ ማወቅ የሚችል ትክክለኛ ተአምርን ትክክለኛ ካልሆነ ተአምራት ንጥር ብጥርና ልይት አድርጎ ማወቅ የሚቻለው መጀመሪያ ትክክለኛ ተአምር ማለት ምን ማለት ነው ብሎ መጠየቅ ያስፈልጋል። ትክክለኛ ተአምር እስካሁን ስንነጋገርባቸው የቆዩት መጽሐፍ ቅዱሳዊ አስተምህሮ ያለባቸው እውነተኛ ታሪኮች ናቸው። እውነተኛ ያልጠፉ እስካሁን ድረስ ደግሞ የሚመሰከርላቸው እነዚህ እውነታዎች አሉ። ስለዚህ ይህን ትክክለኛ ተአምር ደግሞ ትክክለኛ ያልሆነ ተአምር እየመጣ ይበውዘዋል። እንዴት እንለየው ነው? አሁን እንዴት እንለየው? ሁለቱን መጀመሪያ መለየት የሚቻለው በድርጅቱ ነው። አሁን እንዳየነው በሙሴ ጊዜ ሙሴ አድርጓል፣ ጠንቋዮቹም አድርገዋል። ግን ትክክለኛ ያልሆነው ቋሚ አይደለም ብያለሁ። ትክክለኛ ያልሆነው ያስታወቃል፣ ምትሃት ነው የሚባለው። ምትሃት ማለት ደግሞ እውን አይደለም፣ በቃ ማስመሰል ነው። እውነተኛ ተአምር አይደለም፣ ማስመሰል ይባላል። እና ማስመሰል ይችላሉ፣ ሰውን ለማታለል ያደርጋሉ። ነገር ግን ያ ቋሚ ነው ማለት አይቻልም። እግዚአብሔር አንድ ተአምር ሲያደርግ ለታይታ አያደርግም። እነሱ ደግሞ ለታይታ ወይም ለተርዮ ሰውን ለመሳብ የገዛ ካፒታላቸውን ለማቋቋም ድርጅታቸውን ለማስፋት ተአምር ሊያሳዩ ይችላሉ። እግዚአብሔር ግን ከነዚህ ለየት ባለ ሁኔታ ለታይታ አያደርግም። ለዚሁም ሀሳብ ጥሩ የሚሆንልን በማቴዎስ ወንጌል ምዕራፍ 4:6 ላይ ጌታችን መድኃኒታችን ክርስቶስ ሰውን ሆኖ በገዳመ ደብረ ቆሮንቶስ እየጾመ እየጸለየ እያለ ጥንት ጠላታችን ዲያብሎስ መጣና በሶስቱ አርዕስተ ኃጣውእ ፈተነው ይላል። መጣና የመጀመሪያ ፈተናው ምንድን ነው? እመሰ ወልደ እግዚአብሔር አንተ እውነት የእግዚአብሔር ልጅ ከሆንክ ከእግዚአብሔር የመጣህ ከሆንክ እነዚህ ድንጋዮች ዳቦ የሆኑና እንብላ አለው፣ እንመገባቸው አለው። ከዚያ ጌታችን መልእክቱ ምንድን ነው ያለው? ሰው ከእግዚአብሔር አፍ በሚወጣው ቃል እንጂ በእንጀራ ብቻ አይኖርም። ያ ጊዜ አድርጎ ማሳየት ይችል ነበር። ሁሉ ነገር ይቻለዋል፣ ካሌ ሁሉ ነው። ግን ለታይታ ስለማይፈልግ ማድረግ አልቻለም። አንደኛ የምናውቅበት እነሱ ለታይታ ይሰራሉ፣ እግዚአብሔር ግን ለታይታ ለተርዮ ሰውን ለመሳብ ወይም ለውዳሴ ክንቱ አይሰራም። እንደገና ደግሞ ከሚያደርጉ ሰዎችም ተነስተን ማወቅ ይቻላል። ከሚያደርጉ ሰዎች ተነስተን እነማን ናቸው ይሄን ያደረጉት የሚለው ራሱ ፍንጭ ይሰጠናል። ደጋግ ተአምራት ወይም መልካም ተአምራትን የሚያደርጉ ከእግዚአብሔር የተገኙትን የሚያደርጉ ራሳቸውን ለእግዚአብሔር ያስገዙ በጾም በጽሙና በስግደት በትሩፋት ራሳቸው በጠቅላላ ሰውነታቸው የእግዚአብሔር ማደሪያ የሆነባቸው እግዚአብሔር ሰውነታቸውን የሚጠቀምባቸው ተጠቅሞ ተአምራትን በእነሱ በልብሳቸው በሐዲስ ኪዳን ያለው ተአምራት በጠቅላላ የሚያስረዳው በልብሳቸው ይፈውሱ እንደነበረ በጭራቸው በመቋሚያቸው በጠቅላላ ሲያድኑ የነበረው እንኳን በአካላቸው አካላቸውን የነካ ነገር ሁሉ ተአምራት ያደርጋል እና ከሰውነታቸው ወደ ልብሳቸው ይሸጋገር ነበር ማለት ነው ጸጋቸው። እና በዚህ የተነሳ ልብሳቸው ድውይ ይፈውሳል፣ ሙት ያስነሳል። ይሄ መልካሙ ተአምራት እግዚአብሔር ለሚወዳቸው የሚሰጣቸው ተአምር ነው። ክፉን የምናውቀው ደግሞ በማጭበርበር ሃይማኖተኛ ያይደሉ ነገር ግን በመንፈስ ጠሪነት አጋንንትን በመሳብ ምክንያቱም እግዚአብሔር መላእክትን ሲፈጥር ተአምር ማድረግ የሚችሉ አድርጎ ፈጥሯቸዋል። ዲያብሎስ ሲክድ ተአምሩ አልተነሳውም። ብርሃኑ ተነስቷል፣ ጸጋው ተነስቷል። የዚህ ጸጋ ግን አልተነሳውም፣ ምክንያቱም ተአምራት ምልክት የማድረግ ጸጋው አልተነሳውም እና እሱ ደግሞ የራሱ የሆነ ተአምራት ያደርጋል። እግዚአብሔር አንድ ነገር ሲያደርግ እሱም የራሱ የሆነ ያደርጋል። ለምሳሌ እግዚአብሔር ተፋቀሩ ብሏል አይደል? ተፋቀሩ ብሎ መንፈሳዊት ፍቅርን ሰጥቶናል። ሰይጣን ደግሞ አሁን የዝሙት ፍቅር በዓለም ላይ ያስፋፋል። ልክ ተቃራኒ ማለት ነው። ልክ እግዚአብሔር ተአምራትን እንደሚያደርግ እሱም ደግሞ በምትሃት ተአምራት እያደረገ ህዝቡን ያታለላል። ይህንን ምዕመናን ለይተው የሚያውቁት ግን በራሳቸው ጥረት፣ በእውቀት በተሰጡ በመጻሕፍት አስተምህሮ አባቶቻችን ምን ያደርጉ ነበር? እንዴት ነበር የለዩት?
ደጉንና ክፉን የለዩት በምን መንገድ ነበር ብሎ ማጤን ያስፈልጋል። አሁን ብዙ ሰው የቀደሙ ያባቶችን ታሪክ ስለማያጠና የሚያየው ሁሉ ተአምር ሁነት ይመስለዋል። ችግሩ ዋና በመላ ላይ ችግር የመጣው ምንድነው? የቀደሙ አባቶች ላይ ሰይጣን ታምራት ያሳያቸው ነበር፣ ግን እንዴት አድርገው ይወጡ ነበር? ያንን ሁነት አይደለም ይሉ እንደነበረ በቃ እግዚአብሔር ነኝ ብሎ የሚገለጥበት ጊዜ ነበር፣ መልአክ ነኝ ብሎ የሚገለጥበት ጊዜ ነበር፣ ገብርኤል ነኝ ብሎ የሚገለጥበት ጊዜ ነበር። ይሄን ሲሆን ግን እነሱ አልተቀበሉም። የነሱን ታሪክ የሚያጠና ሰው እውነታና ሐሰቱን ይረዳ ነበር። ስለዚህ ሰው መጻሕፍትን ከማንበብም የራቀ እንደመሆኑ የአባቶችን ታሪክ ከማጥናት የራቀ እንደመሆኑ እንደው ደጉም ክፉ ክፉም ደግ እየመሰለው ነው የሚታየውና በዚህ ነገር ለመለየት ዋናው መስፈርቱ አንደኛው እውቀት ነው። አንደኛው የቤተ ክርስቲያንን እውቀት ማወቅ ትልቁ ነገር። ምክንያቱም የብዙ ሰዎች ታሪክ አጋንንት ተአምራት አድርገው ያጠፋቸውም አሉ፣ አጋንንት ተአምራት አድርገው ያላጠፋቸው ለይተው ተረርተው እነሱን ድል የነሷቸውም አሉ። ይህን ታሪክ ማወቅ ደጉና ክፉን ለመለየት ዋናው በር ነው እና ምእመናን ሊያውቁ ይገባል። ተአምራት መልካም ብቻ እንዳይደለ መጀመሪያው መልካም መስሎ ኋላ ምሬት መሆኑን መራራ መሆኑን እንዲገነዘቡ እውቀት መጀመሪያ ይጠበቅባቸዋል። እግዚአብሔር የሚሰራቸው ተአምራቶች እሱም ይሁን በወዳጆቹ እንዲሰራ ሲፈቅድ ለጥቅም አይደለም። ሰዎች ለጥቅም ለገዛ ጥቅማቸውም ይሁን ለሕይወታቸውም ይሁን ለጥቅም ብሎ ስራ ሊሰሩ ይችላሉ። ጸጋ ካላቸው አባቶች ቀርቦ መመከር ያስፈልጋቸዋል። መመከር በየጊዜው መመከር፣ እንዲህ አይነት ሲመጣ መቅረብ መጠየቅ ይኖርባቸዋል። ቢጠይቁ ያገኛሉ። ይሄ እንዲህ ነው። በቃ አንድ ተአምር ሲገለጥ እያንዳንዱ ሰው አለመቸኮል ከእግዚአብሔር ከሆነ ይቀጥላል፣ ከሰይጣን ከሆነ ያቆማል። ይሄን መገንዘብ ከጠየቀ ሰው ይሄን ይረዳዋል። በቃ ተአምርን ለመንቀፍም ለመደገፍም መስፈርቱ ምንድን ነው? አለመቸኮል ነው። በቃ አንድ ተአምር ሲታይ ቶሎ ብሎ ማመን፣ መከተል፣ መሮጥ ጉዳት አለው። እውነተኛ ከሆነ ሊጠቀም፣ ክፉ ከሆነ ደግሞ ሐሰተኛ ከሆነ ደግሞ ሊጎዳ ነው ሰውየው። ከዚህ ሁሉ ግን ግዴታ አሁን አንድ የታየውን ተአምር ካልተከተልክ ተብሎ የሚኮነን ክርስቲያን የለም። ለምን? ተአምራት ማድረግ የጽድቅ ስራ አይደለም። በቃ ተአምራት በኃጢአትም የሚሰሩ ስላሉ ማለት ነው። ለዚህ ነው ቅዱስ ዮሐንስ አፈወርቅ እስመ ገቢረ ተአምራት ወመንክራት እይከልም ቦይ አጋሃንም ይላል። ተአምራትን ድንቅ ድንቅ ነገሮችን ማድረግ ይላል ከገሃነም አይከለክሉም፣ ገሃነም እንዳንገባ አያደርጉም ይላል። ምክንያቱም በሰይጣን ምታት ብዙ ሰዎች ሊሰሩ ስለሚችሉ መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 7 ላይ ገለጠው ይህንን ነው። ጌታዬ ጌታዬ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም፣ የአባቴን ፈቃድ የሚፈጽም ነው እንጂ። ያን ጊዜ ብዙዎች ይሉኛል በስም ተአምራትን አደረግን አጋንንትን አወጣን ይሉኛል፣ እኔ ግን አላውቃችሁም እላለሁ። በቃ አሁን በዚህ ዓለም ላይ ሐሰተኛ ተአምራት የሚያደርጉ ሁሉ የማይታወቁ ናቸው በእግዚአብሔር ዘንድ። በቃ ቁጥር የላቸውም፣ አላውቃችሁም የሚላቸው ናቸው። እንዲህ አጋንንትን አውጥተን የለ፣ አስለፍልፈን የለ፣ ተአምር አድርገን የለ ሊሉ ይችላሉ። አላውቃችሁም እላቸዋለሁ። ተአምራት ሰውየው ወዶ የሚያደርገው አይደለም። በቃ ሊገባ የሚቻለው ልታይ እያለ የሚያደርገው በጠቅላላ ዋናው ምእመናን ሊገነዘቡ የሚገባው ተአምራት በማድረጉ ለመገለጥ የሚፈልግ ሰው ካለ ያ እውነተኛ አይደለም። በጥቅሉ ማለት ነው እውነተኛ አይደለም። ተአምራት ስላደረገ እንዲታይ የሚፈልግ ከሆነ እውነተኛ አይደለም። ለምን? የፈለገው እንዲታይ ውዳሴ ከንቱ እንዲቀበል የበቃ እንዲመስል ስለሆነ በአጋንንት የሚሰራ መሆኑ የሚታወቀው ይሄ ነው። ለምን? ህዝቡን ለአጋንንት ለማስገዘት ተገልጦ ነው የሚያደርገው። ቅዱሳን አባቶቻችን ግን እንዲህ አያደርጉ። በቃ እያስተማሩ ሲሄዱ ጊዜ ካጋጠማቸው በቃ እግዚአብሔር የፈቀደው ሲሆን ያን ጊዜ ሰርተው ሰወር ነው የሚለው። ሰው እንዲያውቅላቸውም አይፈልጉም። ለዚህም ደግሞ ለምሳሌ እነ ቅዱስ ስምዖን ሰፋያ ሳይን ጫማ ሰፊ የነበረው ቅዱስ ስምዖን ተራራ እንዲያፈስ ተጠይቋል። አልችልም ነው ያለው። በቃ እንዲህ የሚሉ መሆን አለባቸው። እውነተኛ ተአምራት የሚሰሩ እንችላለን አይሉ፣ አልችልም ነው የሚሉ። አይ እመቤታችን ልካይ ነው ሲል ምንድነው ያለው? ታዲያስ እኔ ከህዝቡ መካከል ነው የምሆነው? እኔን ማንም ሰው እንዲያውቅ ይሄን ምስጢር ነበር ያለው። ይሄን ምስጢር ማንም እንዲያውቅ አለ ከህዝቡ መካከል ሆነ፣ ተራራው ወደ ላይ ነበር የፈለሰው። ይህ ሁሉ ሲሆን እሱ ግን አልታወቀም አለ። ማን እንደሆነ አያውቅም ህዝቡ። በቃ እንደዚህ አይነት ነው ተአምራት ማለት። በቃ ሰው በሚያውቀው አይደለም በምስጢር የሚሰራ
ማለት ነው እንዲታዩ ስለማይፈልጉ ማለት ነው እና እነዚህ ውሸተኞች ታምራት የሚያደርጉ ባጋነት የሚሰሩ ሰዎች ግን ወዲያውኑ ሰው እንዲከተልላቸው ስለሚፈልጉ ላጋነት ማስገዛት ስለሚፈልጉ የሚያደርጓትን ጥቂቷን ሁሉ ተአምር ነው ይላሉ ማሳወቅ ይፈልጋሉ ይሄ ሲመጣ ረገብ በማለት ይተበቅበታል ህዝብ ጠንቀቅ ማለት አለበት ሰው እየተሸበረ ነው ያለው አሁን በእውነቱ ባለው ዘመን በተለይ አሁን ባለንበት ዘመን ላይ እንዴው ተአምራትን እንዴው አንድ ነገር ካየ እንዴ እንጃ ነገም ሐሳይ መሲ ያው ደርሷል በሱ ጊዜም የሚደረጉ እንግዲህ መታተኞ ብዙ ተአምራት ይደረጋሉ ይሄ እንደሚደረግ ደግሞ በተለይ በቤተ ክርስቲያን ላይ ያለው በመጻሕፍት ላይ ሰፍሮ የተቀመጠ ነው ብዙ ተአምራት ይደረጋሉ ነው ያለው ይደረጋሉ አለ እኮ በቃ ግን እነዚህ ተአምራት እውነተኞች አይደሉም ነው ያለው በቃ ጥሩ ይሰጣቸዋል ያደርጉትም ይሆናል በቃ ግን አይሆንም ለምሳሌ በሐሳዊ ዘመን የሐሳዊ ምስል ይሰራል ተሰርቶ ነፍስ ያሳድሩበታል ይላል ምስሉ ሊናገር ነው በዚህ ጊዜ እንግዲህ ማይከተለው ማን ይሆን ስል ሊናገር የሐሳዊ ምስል በዚህ ጊዜ እንዲከተሉ ለማድረግ ጥረታለች ይሄንን ሲያይ ሰው በትንቢት ያለውን ማየት አለበት ዕውቀት ይቀድማል ያልኩም ለዚህ ነው እና እውነተኛውንና ሐሰተኛውን ለይቶ ለማወቅ ሁሉ ጊዜ በቤተ ክርስቲያኑ ጸንቶ የቤተ ክርስቲያንን ትንቢታት መጻሕፍትን በማንበብ አባቶችን በመጠየቅና በማማከር እንዴት ሊሆን ይችላል በማለት ሊሄዱ ይገባል አሁን እንደውም በተለይ በዘመናችን ትልቅ ባጋነት የሚሰራ ተአምራት አለ እሱ ምንድነው በቅዱሳን ስም አጋነንት እየመጡ ነው ያለው አጋነንት በቃ በቅዱሳን ስም ስማቸውን እየለወጡ ማለት ነው አሁን ብቻ አይደለም ደግሞ ይጀምሩ በፊትም ነበር የቀድሞ ክርስቲያኖች ግን ጎበዞች ስለነበሩ ተዋተዋል አሁን ያለንበት ዘመን ላይ ግን ክርስትናውም እየላላ ስለሆነ ድል እየተነሳ ነው ያለው ህዝቡ ድል እየተነሳ በቃ ለምሳሌ አሁን በዘመናችን በጠቅላላ ሰይጣን በቅዱሳን ስም እየተጫወተ ነው ራሷን ለክርስቶስ ስትል አንገቷን የሰጠች ቅድስት አርሴማን ዛሬ ምን እያለ ነው ያለው ስሟን ለውጦ የሱ ስም አድርጎ እኔ አርሴማን እያለም ህዝቡን እያታለለ መሆኑ ግልጽ ነው ይታወቃል በዚህ ብዙ ሰው ጠፍቷል ብዙ ሰው ምን ይላል በጠቅላላ አሁን ተአምራት ሄዶ ሳይገባው ሱባኤ ገባሁ ይላል ምን ይላል በዚያን ጊዜ መጀመሪያ የሚታየው ማን ነው ሰይጣን ታዲያ ያንን አርሴማ ነው ብሎ ይመጣል ሰው አርሴማናት ይላል አያችሁ የሚተላለፉ ቃላት ግን ከወንጌል ውጭ ናቸው ታዲያ ቅድስት አርሴማ ወንጌልን የተማረች ስለ ወንጌል ስትል ራሷን አሳልፋ የሰጠች ናት ቅድስት ናት ሰማይት ናት የክርስቶስ ወታደር ናት በዚች ስም ግን ዛሬ ትውልዱን እያወከ ነው ያለው ከእግዚአብሔር አልፎ ራሱን እያስመለከ ነው ያለው በቃ በስመ አርሴማ መጥቶ ማለት ነው እና በዚህም እንደው በጣም በዘመናችን እየሰራ ነው ያለው በዚህ ምእመናን ሊጠነቀቁ ይገባል ነው ምለው ነው በዚህና መጠንቀቅ ቢችሉ በተለይ ማስጠንቀቅ የኛ ድርሻ ነው የሚሆነው ይሄንን ማወቅ አለባቸው እንደው እንዴት ነው የሚለው ደግሞ አንዳንድ ብዙ እንትን አለ አሁን ለምሳሌ አንዲት አርሴማ ይጃለው በማለት ምንድን ነበር ያለች ቀድሽ ብላኛለች ብላለች ይሄ እየተደረገ ነው ያለው ሄዳ ለአበምኔቱ ወይም ላለቃው ነግራለች ቀድሽ ብላኛለች ነዋ ለኔ ስትነግረኝ ያን ጊዜ ትቀድሻለሽ ብሎ መለሰ እንዴ አይነት አባቶች ያስፈልጉናል በእውነቱ ነገር ለኔ ስትነግረኝ ያን ጊዜ ትቀድሻለሽ ነበር ያለው እየተጫወተ ነው ያለው ደግሞ በቅድስት አርሴማ ስም አይመጣም አይባልም አሁን ምእመናን እየተታለሉ ያለው ምንድነው ስምን በመያዝ ብቻ ስምን በመያዝ ነው አላቀ ስም ደግሞ አይደለም በአርሴማ ስም በሰማይታ ስም በክርስቶስ ስም እንደሚመጣ ተነግሮናል እኔ ክርስቶስ ነኝ ይያሉ ይመጣሉ አላለ በቃ አባ መቃርዮስ በቃርስ በገዳም ሳሉ ማን ነኝ ነው ያለው ሄደና ከፊት ለፊታቸው ቆመ ይላል ሰይጣን ጽፍን አደረጉ እንዴኔ ጌታ እኮ ነው ዋጋህን ለሰጠ እኮ ነው የመጣው ጌታዬን በዚህ ዓለም ማየት አልፈልግም ዋጋዬን በዚህ አይደለም ማለት አይደለም በቃ በዚህ ዓለም ጌታዬን ማየት አልፈልግም ወደኛው ዓለም ነው ብሎ ዘጉ አንድ አባትም በገዳም ሳሉ ገብርኤል ነኝ ብሎ ሄደዋል አይ ወደኔ አይደለም የተላከው ይሆናል ተሳስተ ይሆናል ወደኔ የመጣው እኔ ገብርኤል ለማየት አልበቃሁም ነበር ያለው እንዲህ ማለት አለባቸው አርሴማን ለማየት አልበቃሁም ማለትን ቢለምዱ ትትና ቢኖራት እኔ እስከዚህ የሚያደርሰው ትቢት ስለሆነ ማለት ነው ይገባኛል ታነጋግረኛለች ብሎ ማለት እና ይሄ ስለሆነ ብዙ ስህተት ላይ የገቡ ተአምራትን መለየት አለባቸው ምእመናን ነው ምልክትን መሻት ክፍል 2 በዚህ አላበቃም ሳምንት ክፍል 3ን ይዘላላችሁ እንቀርባለን
የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ለዛሬ ለእናንተ ያልነውን በትግርኛ በኦሮምኛና በአማርኛ ቋንቋ ስናስተላልፍላችሁ የነበረው መርሃ ግብር በዚህ ያበቃል። ስለ መርሃ ግብሮቻችን ያላችሁን አስተያየት ዘወትር በስራ ሰዓት ስልክ በመደወል እንዲሁም ጽህፈት ቤታችን ድረስ በመምጣት አስተያየታችሁን ብትሰጡን ደስ ይለናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።